ኦሮሞ ገዥም ነበር ተገዥም ነበር እድፍ ማለት ደግሞ ባሪነት አይደለም የተሳሳተ ፖለቲካዊ ስሜት ነው የተሰጠ በደርግ ጊዜ ደግሞ የግል ግዞተኛ ሰውን የግ ትገዳይ ነበር ከደበረ ይገላል በ በውያኔ ጊዜ ደግሞ በዲፊም አዲስ አበባ ውስጥ ስምንት የግል ባለስልጣናት እስር ቤቶች ነበር አንቦ ነበር አባባች ሆቴል የሚባል የግል እስር ቤት ባለስልጣናት አሁን ደግሞ የግል ባለስልጣናት የግል ባለስልጣናት ያሳኛ በስቷል እኔ አሁን የፕሬዝዳንቱ የግል ስረኛ ነ ብሰጣቸው እኮ አይችሉ አንደኛ የት ነው ስራ ልምድ ያላቸው አሁን ሊለቱ ነው ንውሰድ አንድ መስሪያ ቤት መርቶ ዋቀው ከዚህ በፊት ትዳር ይዞ አቅም እኮ ትዳር ማለት ፒኤልሲ ነው የግል ተቋም ነው ይሄ ዛሬ አሁን ለዚህ ብሄር ለዛ ብሄር የያዙን ሊቀቁኝ እንደ አማራ እናስብ እንደ ኦሮሞ እናስብ ኦሮሞ ሆ ነው አማራ ሆነ ኢትዮጵያ ሆነው አማራ ነው ኢትዮጵያ ሆነው ይሄ ሁሉ እኮ የለም በመለስ ጊዜ ወንድሙ እኳንተ ህይወቴን ሰጥቻ ይብድ አደለው ማምር ነ መለስን እርስ ይዋሻሉ ብያሉ የታሰርኩት በሁለት ምክንያት ነው ሶስተኛም አለ አንደኛው እና ዋና ሰሞኑ ይሄ ያን ሰሞን ይሄ የኦሮሚያ ብሔራዊ መዝሙር ና የትምህርት ቤቱን ጉዳይ በሚመለከት እኔ የኦሮሚያ ብሔራዊ መዝሙር 30 ዓመት ሳዘምር አስተማሪ ሆ ዳይሬክተር ሆ ሱፐርቫይዘር ሆኜ አራት ቃላት አለው መዝሙሩ ወርድ አንሳ 59 ለኢትዮጵያ መዝሙር ቢሆን የሚሆኑ በኦሮምኛ ይጻፍ በአፋረኛ በሶማሊኛ በትግረኛ በአማርኛ ይጻፍ ኤክስለንት ነው አምስቱ ቃሎች ግን ለኦሮሞ ለየትኛውም ብሔረሰብ ለትምህርት ቤት የሚመች አይደለም እነዚህም የመቶ የመቶ አመት እድፍ በደም አጠምንልሽ አምስት አይደለም የመቶ አመት እድፍ በደም አጠምን እድፍ ማለት የኦሮሚያ ብሔራዊ ክልላዊ መንግስት የባህልና ቱሪዝም ሚኒስትር ዘጠኝ የቋንቋ ልቀልቀንቶችን ሰብስቦ ባዘጋጀው የአፋር ኦሮሞ አፋር እንግሊዝኛ አማረኛ ዲክሽነሪ ላይ እድፍ ማለት መንስትሬሽን ይላል በአማረኛ በኦሮምኛ በእንግሊዝኛ ፍቺ ስሰት አንድም የሴቶች ይሄ በየወሩ የሚመጣው የወር አበባ ኮ የምንለው ስመ ምን መልከጥፉን በስም ደግፉ ነው በየሀስምንቱ ቀን የሚፈሰው ደም ደሚኮ ቆሻሻ ነው ቆሻሻ አትልም ግን ግ ሙዝች ጋ ይህንን መዝሙሩን የደረሱት ሰው ይጣሳቸው ሲናገሩ ስሰማሁን ቅር ጊዜ እድፋ አደለም የሚለውጭቆናጭቆና ወይይለይሄንአምስቱን ነው የሚቃወመው ለኦሮሞ አይመጥ ነው አንደኛ ይሄ ነው አምስቱ ይውጡ ይሄን በመሰረቱ ማምሮኜ ዳይሬክተሬ ሱፐርቫይዘር ተከራክሬ ተቀጥች በታል አምስቱ አውጡ እና ተቀጥቼ ታውኩት አሁን አጋጣሚ መስከረም ዘጠኝ ነው ትምህርት ቤት በአዲስ አበባ የተከፈተው ዘንድሮ መስከረም ዘጠኝ በኦሮሚያ በአዲስ አበባ ውስጥ በሚገኙ 523 የመንግስት ትምህርት ቤቶች አ13 ትምህርት ቤቶች ውስጥ አንድ ክፍል ውስጥ ሁለት ክፍል የኦሮኛ ትምህርት ይሰጣል አ13 ትምህርት ቤቶች ውስጥ ን አንድ ክፍል ሁ ሁለ ክፍል ሁን የተመረጡ ፈቃደኛ የሆኑ ልጆች ኦሮምኛን ይማራሉ በበርካታ ትምህርት ቤቶች የእኔልየልጅ የምስት የምታስተምሩበት ትምህርት ቤት የኦሮምኛ ቋንቋ ይወጣል መዝሙሩን ይዘመራል ባንድራም ይወጣል ይሄን አደለን የተቃወምኩት በሰሜኑ ሂዳር አገማሽ ላይ የሰላም ስምምነት ጥሪ 23 የሰላም ስምምነት ሲደረግ ከአንድ ሳምንት በኋላ ጥሪ መግባ ሂዳር መግባ ላይ ይሄን መዝሙርና በሁሉም ትምህርት ቤቶች ማለት ጠበ ደላላ ነው ሰላሙን ለማደናቀፍ ነው የኢትዮጵያ ህዝብ ሰላም እንዳገኝ ነው የሰሜኑ ሰላም እውነተኛ እንዳይሆኑ አዲስ አበባ ህዝብ እንዳይረጋጋል አይጠቅምም ለሁሉም ስለዚህ ከተፈለገ በሚቀጥለው አመት ትምህርት ቤት ሲከፈት በኖርማል በሁሉም ትምህርት ቤት ወላጆች ኮሚቴ ያለ ትምህርት አመራር ኮሚቴ ያለ እያንዳንዱ ሆም ሩም ትችል ማምሩ ከወላጆች ጋር ይገናኛል በምክር ነው የሚሆነው በመጽሐፍም ላይ ገልጫ አለው የአዲስ አበባ ጉዳይ ይደርልን ብዬ እንደነገር አላግ መግባበት ሲፈጠር በኦሎሞ ታሪክ ውስጥ ብብኝ ዋቡልቱን ይደርልን ምን አጣደፈን በሚያግባባን እየተግባባን በማያግባባን እንቀራል ይሄ ነው ሁለተኛ መዝሙሩ ላይ አንተ እንዳልከው ይሄ መዝሙር በመሰረቱ የኢትዮጵያን ፌዴራል መዝሙር ተችች አለው በመጽሐፌ ለገጽ 57 ስድስት አስር አንቀጸ ምንድነው ስንኞች አሉት የኢትዮጵያ መዝሙር ከአንድ እስከ አራት ትክክል አይደሉ ኤክስ አድርገባቸዋል ላይ ከስድስት እስከ መጨረሻ ድረስ ትክክል ናቸው ከላይም ኢትዮጵያ ይላል ከታችም ኢትዮጵያ ይላል ሁለት ቦታ የዘጠኙ ክልሎች የአሁኑን ስዳመና ደቡብ ምዕራብ አላቁም እንጂ ኢትዮጵያ የምል ስም የለም አንድ ይሄም ተቃውሞ ነው በኦሮሚያም በአማራም በአፋርም በሶማሊያም ኢትዮጵያ የምል የለም በብሔራዊ መዝሮች የክልል መዝሙሮች ላይ ይሄ ማለት ክልሎች አውት ኢትዮጵያ እኔ አልቀበልም ኢትዮጵያን ክልሎችም አንድ ላይ ነው የሚሆኑት የምል ይሄ ይሻሻል አምስቱ ቃላቶች ይሻሻሉ ይሄን ያዘጋጀው ደግሞ እርግጠኛ ነኝ ብዬ አላ ቅርታ ጠይቃለሁ ተከበረው አቶ ሙሀመድ ይሄን ያዘጋጀው ህወት ነው አንድ መጽሐፍ አላቸው በአንድ ሺ አምስት መቶ ብርም ይገዛለሁ ብዬ የከለከልኝ ፓርላማ ሙኜ ማለት ወዳጆቼ ናቸው እና ለእነሱ ብቻ የሚሰጣል በራሳቸው አዘጋጅተው ወደ ኦሮሞኛ ወደ አፋረኛ አስተርጉመ ነው ይሄ ካልሆነ ያልኩ ህወቶች ያላዘጋጁት ሆነ በንቡል ኦሮምኛ ጥሩ ኦሮምኛ ተናጋሪዎች አዘጋጅቶ እቺ አምስቱ ቃላት እዚ ውስጥ መግባቱን አይቶ ነው ያሳለፉት እንጂ አይሆንም ሳንሱር ተደርጎ ነው ይሄ ደግሞ በአማራ ክልል የለም የአማራ ብሔራዊ መዝሙሩ አለ የአፋር አለ የሶማሊያ አለ እና ቋንቋቸውን አስተርግሜ ማለት ነው ፓርላማ እያለ እዚ ውስጥ የለም ይሄ መቶ ዓመት የምለው መቶ አመት የሴቶችን የወር አባባ በመቶ አጣ አንደኛ የወር አባባ በየ28 ቀን ነው የሚመጣው ሁለተኛ ደግሞ ኦሮሞ ብቻውን አልተበደለም ይሄ ምንድ እድፍ እድፍ ማለት ባሪነት አደለም አሁንም እዛ መጽሐፍ ላይ ይገልጻል እዚ ላ ካሳተ ብዳን መዝገበ ቃ ሰባስድስት መዝገበ ቃላት ጠርቄ ባራ ማለት አንድ ሁለት ሶስት ባራ ማለት አንደኛ በውጋ ላይ የተማረከ ሰው ባራ ይሆናል በድሮ ጊዜ ሁለተኛ አንተ ትገዘዋለ እዚህ ጉንደበራት እኮ ይሸጣል አንድ ሺህ ባራ ይሸጣል እኮ እኔም ምንትን ቤት የእኛ ቤት አሁን ለመድረክ አይመችም እ አሉ ተገዝቶ ዛሬ ይገዛ ይ ከገጠር ህፃና ጠምጥቶ ከዚ አዲስ አበባ ውስጥ ባሮች ናቸው ና ኦሮሞ ገዢም ነበር ተገዥም ነበር እዲፍ ማለት ደግሞ ባርነት አይደለም የተሳሳተ ፖለቲካዊ ስሜት ነው የተሰጠው ብዬ ይሄ መዝሙር አንድም በወያኔዎች የተዘጋጀ ነው ሁለተኛም በጥሩ ኦሮምኛ ተናጋሪዎች ተዘጋጅተው እነሱ ሱፐርቫይዘር አድርገ ለዚህ ማስረጃ አቶ ለማ መገድሳ እስከምመረት ድረስ የኦሮሚያ ጨፌ በጥር ነፋ ነው የሰራው ምንድነ ከህዋት ውጭ የሚሰራው እኔ ኮ ገጠር እልም ያለ አርሲ ዝዋይዱ ከታርፋፋታ የትምህርት ቤት ከዳርክነት ተባድራለ በወያኔ ጥር ለምን በዚህ በእንትኑ ምክንያት ይሄንን ተቃወም በሚቀጥለው ቃል የተከበሩ አቶ ሙሐመድ ቆጵ ዋልታ ላይ በመሰረቱ ሙሐመድ ቆጵ ማለት ከአሊ ብራ የሚያንስ ሰው ነው እኔ 64 65 ነው ማለት አርቲስቲክ ነው ገጣሚ ነው ምንት ነው ዘሮ ዘሮ ማምር አይደለም ወንድሙ ማምር ነኝ ቲቸር ነኝ ቲቸር ስትሆን ቢትዊን ላይ ነው የምታነበ መስመር ነው የምታነበ ወጠ ብሔራዊ መዝሙር ላይ ዳይሬክተር ሱፐር ሀላፊነት አለብ ልጆች የምንቀርጽንን እና ቀርቦ በጣም ያስደነገጡ መጽሐፌ ሲመረቅ በሽልማት ካዘዋቸው ሰዎች አንዱ ማማዊ ቆጵ ነው ከአሊብድራ ከሽማግላቹ ከአሊብድራ ከወጣት የኦሮሞ ታጋዎች ከአጫሉ አሳንሽ ላል ቀርቦ በጣም ከሳቸው የማይጠበቅ ነቀ ስሜታሆኖ ይሄንን የሚሉ ሰዎች መጽፍ የማይችሉ ናቸው ማሰብ የማይችሉ ናቸው እኔንልረጽኩናምን አሉና ተቆጡ የላ ሜዲ ላድኩኝና ዋልታ ሄዳለው ስሉ በማረት አሰርኩት አሁኑም ጊዜ ካገኘው ሄዳለው ዋል ላአን የተከበሩ መሀመድ ቆፔ እርሶ እንዳዘጋጁ አላወቁ እርሶ ካዘጋጁ ወያኔ ያዘጋጃ ይችላልኩት እቅርታ ብዬ ባነጠነን ስቼ እቅርታ በሚዲያ ይሄ ዛሬም እቅርታ ጠይቀዋል ነገር ግን እነሱ ሳንሱር አድርጎ ባይፈቅዱ ይሄ መዝሙር የኦሮሚያ ብሔራዊ መዝሙር አይሆን የኦሮሚያ ባንዲራም ቢሆን የአባገዳዎቹ ነጭ ቀይና ጥቁር ነው ጥቁርን ሌላ ብሔረሰብ ሌላ ትርጉም ይሰጣል በኦሮሞ ጥቁር ማለት እግዚአብሔር ብሄር ነው ዋቆ ነው ያምናል ይሄ መዝሙር ይሄ የአሁኑ የኢትዮጵያ ሰንደቅ ዓላማ የኦሮሚያ የኦሮሚያ መዝሙር ብሔራዊ ሰንደቅ ዓላማ የኦሮሞን ገዳ ስርዓት አይገልጽም ኦሮሞን ስትገልጽ ገዳ ስርዓት ነው የምትገልጸው ስለዚህ ብችልን የኦሮሚያ መንግስት ይሄንንም አሁን ይሄ ቀይ ነጭ እንደዚህ እንደዚህ ነገር ያለውን ቢያስተካክል በምን አይነት ይህም መስጠት ይቻላል ከመንግስታዊ ማብት ነው መቃወም አይደለም በተረፈ ይህንን አልኩት ይሄ በጣም ብዙ ሰዎቹን አስቆጥቷል ወደ ተረጎሞት ወንድሙ ነፍጠኛን ይደግፋል ወንድሙ የኦሮሚያ ባንድራ በኢትዮጵያ በአዲስ አበባ እንዳይውለበለብ ብለዋል ወንድሙ አዲስ አበባ ለኦሮሚያ ሰጥቷል የምል ፕሮፓጋንዳ ነሱ ከዛ አቶ መሀመድ ቆጴን ይቅርታ ጠይቃለሁ ነገር ግን አምስቱን ቃላት ያውጡ በገምላክ ኢድፍ በታሪክ ባራ ሊሆን አይችልም

ያገዳደ ሰው መግደል ወንጀል ነው ወንጀል የሚሆንበት ጊዜ አለ ለምሳሌ አልሞት ባተጋደ ዱላ አንስቶ ብነርት ዱላውን ከእጁ ነጥቀ በዱላ መተብ ብትገላው አንድ ሳምንት ሁለት ሳምንት ነው አልሞት ባተጋደ ኦሮሞ ይህን የለውም ደም በደም የለም የተከበሩ መሐመድ ቆጴ ኬታ መጡ ባኮትን ጌታ እርሶ አይኮኒክ ኖት እርሶ ዩኒክ ኢትዮጵያዊ ኖት ነት ብራይ በኢትዮጵያዊነቱ በኦሮምነቱ እንደማይደራደር እንደምኮራ እርሶም እንዲ ኖት የኢትዮጵያ ህዝብ ኔን ምርሶንም በኢትዮጵያዊነትን በኦሮሞነት የሚያውቁ አሰፋ ጫቦ የሚባል ጋሞነትና ኢትዮጵያዊነት የማይጋጭባቸው ጉልቻ ደመቅሳ ይልማደሬሳ አብዲሳ አገ ስንትና ስንት ኦሮሞ ሎሬቱ ጸጋ የገብረ መድን ጋልማ ገዳ ይላለደን ሎሬቱ ኢትዮጵያ ኮችናት ለምንድን ነው ማሰብ የማይችል ሰው ነው እንዲህ ያደግ መጽፍ ሁለት መጽሐፍ ጽፍ ያለው የአንብቡልኝ ማሰብ አንደኛው የታሰሩበት አሁን አልገልጽም እንጂ አንደኛው ፍችሎ ፕሬዝዳንቱ ነው ከፕሬዝዳንቱ ጋር መጋጨት ነው ሁለተኛ አሁን ይሄን አሁን ይሄን እንደው ይሄ ከባንዲራ ጋር የተቆጣውን ሰው እንጂ መንግስት እንዳላሰረኝ ምንድነው መንግስት ቢያስረኝ በቅዳሜ ያስወጣኝ አይሰጥም ሁለተኛ ደግሞ ተነጋግረንበት

ምክንያቱም የኔ አራም አንድ በቅመኝነት በቂመኝነት ነ ስለዚህ ምንድ የታሰርኩት በፕሬዚዳንቱ የግል እስረኛ ነ መንግስት አላሰረኝ መንግስት በተረደበት ሰዓት አስወጥቶኛል ይሄ አሁን ኋላ ያለውን ይሄ ኋላ ያለውን ደግሞ እውነት ውሸትም በሶስተኛ የእውነት ምርኩት ቅጽ መጽሐፌ ላይ የኢትዮጵያ የፍትህ ስርዓት በንጉሱ ዘመን ደርባበና ባላግርማ መጎስ ስርዓት ነበር ግዞት ነበር የግል እስረኛ በንጉሱ ጊዜ

የግል ባለስልጣናት እስር ቤቶች ነበረ አንቦ ነበር አባበች ሆቴል የሚባል የግል እስር ቤቶ አሁን ደግሞ የግል ባለስልጣናት የግል ባለስልጣናት እስረኛ በስቷል እኔ አሁን የፕሬዚዳንቱ ግል እስረኛ ነኝ የፈረቡብኝ ዳኞችም አላሰሩ አቁትም አዛ ኮነም ተሰባሰቡ ኔ አድርጎ ተባሉ ስለዚህ ምንድነው በዚህ ሰት አሁን እስር ቤት ሞኘ የሚሰማው እውነትን ውሻት ጠላቅም በርካታዎቹ የገሌ ባለስልጣን እስረኛ ነኝ የገሌ ባለስልጣን ለሶስት ወር በአሁኑ ጊዜ ከፍት ስርዓት ጭ ፕሬዚደንት በተለይ በጣም ኖሩ ፕሬዚደንት ሆኖ ዳኛ ሆኖ ቃለ መሀላ ሰጥቶ ስነ ስርዓት ማስከበር እኮ ሼም ነው እንዲሁ ዳኞች የሚመለመሉት ምን አይነት ዳኞች ነው የሚመለመሉት ደርባባ ገርባባ ግርማ መጎስ አላቸው ራሳቸውን የሚያከብሩ ዳንበኛን የሚያከብሩ ዳኞችም እኮ እሳቸው ጋ ነው ሄዶ ቤተታ የሚያቀርብ የጉልበት ስና የሚሰሩ ስስርት የሚያስከብር ዳኛ ላ ከደረስ ይሄ ኦሮማ ብቻ አ ይሄ ደግሞ እንትም ብቻ አለ አጠቃላይ ሁሉንም እንዳለ ከአራት ክልል በቀር ሁሉም ክልል ዘሬ ዳኞች ፕሬዚዳንቶችም አይገኙም አጠቃላይ የፍትህ ስርአቱ ከአፍ ሁን እንግዲህ በቅርብ የከፍተኛ ፍርድ ቤት ፕሬዚዳንትም ወይዘሮ ማዛ የነበሩት እሳቸው ና ምክትላቸው አቶ ሰለሞንም በገዛ ፍቃዳቸው ለቀው ሌላ ፕሬዚዳንትና ምክትል ተሹሟል ና ከዚህ በፊትም ዶክተር አብይ ፍትህ ስርአቱ ዳኞቹም እንደዚህ በሌብነት በሚል እንትን ብለው ብዙ ሰዎች መነጋገሪያ አድገውት ነበር ና እስቲ በርሶ ግምገማ አሁን የኢትዮጵያ ውስጥ ያለው የፍትህ ስርዓት እንግዲህ ጠበቃም ስለሆኑ ብዙ ፍርድ ቤቶችንም ስለሚያዩ በምን ይገለጻል የወይዘሮ ማዕዛ መምጣትስ ፍትህ ስርዓቱ ላይ የፈጠረው ለውጥ አለ ወይ እንግዲህ አራት ዓመት አካባቢ አንደኛ ወይዘሮ ማእዛ አሸናፊ በኢትዮጵያ ውስጥ በታጋይነታቸው በአቀኝነታቸው በመዋቢቃታቸው በርካታ ለማቀፍ ሽልማት ያገኘው ናቸው ፐርሶናል ማቃል ከተሾሙበትም ጊዜ ጀምሮ ደግሞ ከምክትላቸው ጭምር አቶ ሰለሞን አረዳ ጋር ወዳጀም ናቸው እና ሁለቱንም አውቃለሁ በተለይ አቶ ሰለሞን ወዳጀም ነው የሚችሉትን ሁሉ አድርጓል የመጣንበት የ27 ዓመቱ የስርዓት ካድርነት ግን ልገፋላቸው አልቻለም ትልልቅ አስተዋጽኦ አላቸው ስራዎችን ሰርተዋል በስርዓቱም ከላይ እስከታች ለምሳሌ ፍርድ ቤት ግቢ ውስጥ ፍርድ ቤት ኦፕን ችሎት እንደሆን ተደርገዋል አሁን እየተከለከለ ነው ይሄ ፍርድ ቤት ክፍት መሆኑ አሁን በብዙ ቦታዎች እየተዘከለከለ ነው በመዓዛ አሸናፊነት ጅምር ሰዓት ላይ ብዙ ህጎች ተላሻሻሽለዋል በስርዓታችሁ ለውጥ ለማድረግ ተሞክሯል ነገር ግን ስርዓቱ የፍትህ ስርዓቱ የገበበት ካድሪያዊ ፖለቲካዊ ጠመቃው ያለቀቃቸዋሉ በሌላ በኩል ደግሞ አንድ የፍትህ ስርዓት አለመጠንም ሲፋጠን ስህተት ነው አለመጠንም ስዘጋ ፍተት ነው ጊዜ ወስዶ ባለፉት አራትና ሁለት ዓመታት ልቆጠር የሚችል ስራ ሰርቷል ለምሳሌ 2012 ምርጫ ካልተካሄደ ተባለ አይደለም ኮቪድ መጣ እኔ ደጋፊያቸው ነበሩ ከፓርቲ የተለየበት ጉዳይ አንዱ ይሄ ነው የዘሎ መዛ እሊ ባስጨረሰ ሰው በጥበብ በብስለት ኢትዮጵያ ውስጥ አሉ የሚባሉ የህግ ባላሚዎች ከአድሪዎችን ሳይጨም አሰባስቦ የህግ ትርጉም ሰጥቶ የምርጫ ሂደቱ የምርጫ ጊዜ ተላልፏል ቅድም እንዳልኩት ጊዜ ሁኔታ ቦታ ታይ ፕሌስ ኮንዲሽን ኮቪድ መጥተው 8 ሀገሮች ናቸው ኮቪድ ብሎ ምርጫ ያስተላለፉት ይሄና መሰል ተላላቅ ስራዎችን ሰርቷል ነገር ግን በሚጠበቀው ደረጃ አለደ ይልቅ በተቃራኒ እንዳልኩ አሁን ባይለስለ 1964 ነው ችሎት ከአባቴ ጋር የቆንኩት 51 ዓመቴ ነው ችሎት ህይወቴ በሙሉ ከማህበራዊ ኑሮ ጋር የተያያዘ ነው ሱፐርቫይዘር ሆኜ ፍርድ ቤት ያሰወተኛ ዳይሬክተር ሆኜ ሱፐር ቤት ነኝ ሰበካ ጉባኤ ሆኜ ፍርድ ቤት ነኝ የአንድ ወረዳ መሰረተ ልማት ገንዘብ ያጅ ነበር ፍርድ ቤት ነኝ ወጣት ማት ስራ ሲሰራ ፍርድ ቤት ዳኛ ተራ አስከባሪ ሲሆን ግብስ ስነስራ ስከስብዳል ግብ ውስጥ አይታይ ይሄ ምንን ያሳያል የመጣንበት የ27 አመቱ ስርዓት ለመንቀል በጣም ጊዜ የሚጠይቅና የዳኛ አመላመሉ በሁሉም ክልሎች እጅግ በጣም አደገኛ ላይ መሆኑ ሪስኪ ላይ መሆኑ ይሄን ቢሆንም ኖሮ ክብር ጠቅላይ ሚኒስትሩ ነጥሎ ሌቦች ዳኞች አሉ ብሉ ይደግፈው ነበር ዳኛን ሁሉ አቅቃቢ ሁሉ ዳኞች አቃቢ ህጎች ፖሊሶች ስሉ ካለዩ አሁኑም በፊት ስርአቱ ላይ ችግር ይፈጥራል ያኮርፋሉ ማዘን በዚህ ያኮርፉ ይመስለኛል አቶ ሰለሞን ጊዜ አግኝቼ አላገኘው ምክትላቸው ነው እንደነገርኩ ኢትዮጵያ ፕሬዚዳንት ምክትል ፕሬዚዳንቶች አይደለም የስራ ሂደት መሪዎች ማግኘት አይቻለም እዚህ ብቻ ነው ሜዳ ላይ ሙሉ ፕሬዚዳንት ያገኘትና የፍትህ ስርዓቱን ለማሻሻል የማይነቅ ከፍትህ ስርዓቱ ጀምሮ ስራ ተሰርቷል ነገር ግን የመጣንበት መንገድ ያሳዝናል አለ ከፍ መጣንበት ከባድ በመሆኑ እዚህ ላደርሷል ቢሆንም አሁንም የተደረገው መሻሻል አጋጣሚ ፕሬዚዳንት የሆኑትን አቃቸዋለሁ አቶ ቴድሮሲን ሁሉ ጊዜ አንድ መንግስት በተቀበለው ጊዜ ገደም ውስጥ የሚበጀውን መሞከር አለበት አሁን ዳኞች ሌቦች ናቸው ጠቅላይ ሚኒስትሩ ስሉ አደል ለመዘሩ ማዛን እኔም ከፍቶኛል እኔ የጠቅላይ ሚኒስትሩ ደጋፊ ነኝ የመደመር ደጋፊ ነኝ መደመር ተፈጥሮ ብዬ ማመን ነኝ መደመር ኢትዮጵያዊ ነው ብዬ ማመን ነኝ በኢትዮጵያ ታሪክ ከጼ ቴዎድሮስ ወዲህ የራሱን ይዞ የተነሳሰው አብይ ነው ምስራቅ ነው ምዕራብ ነው ምናምን ብቻኛ ይሄ ነው ሁለተኛ ደግሞ ኤሌጋንት ነው የሰውዬ ከነችግሩ ሰው ሆኖ መንግስት ሆኖ ስህተት ጥፋት አያጣም። ነገር ግን ስህተትም ጥፋትም ብኖርበት ከነችግሩ በአሁኑ ወቅት ኢትዮጵያን ለመምራት ብቸኛ ተመራጭ ነው ሌሎች አሁን አራት አምስት የሚሆኑ ተከታዮች እያፈሩ ነው ለምሳሌ የዜማኖ ሰደው ተቃዋሚ ፓርቲ ነው ግን የማይቃወሙት ነገር አለ በአገር አንድነት ተቃውሞ አይኖርም በህግ በላይነት ተቃውሞ አይኖርም ሰላም በማስከበር ተቃውሞ አይኖርም ይሄ የዘር ልዩነትን ለማጥፋት ዘረኝነትም ለመጠየፍ ለማስወጋድ በተደረገው ትግል የወይዘሮ ማዕዛ መሸናፊ ተጨምሮ አሁን ዘመኑ የዘመኑ መንፈስ የዘረኞችን አቅም እያዳከመ የፅንፈኞቹን አቅም እያዳከመ አገራዊ ስሜት ቅድም እንዳልኩ ሰው መሆንን ጥቁር መሆንን አፍሪካዊ መሆንን ኢትዮጵያዊ መሆንን ኢትዮጵያዊ መሆን ብቻ አይደለም አያማን ኢትዮጵያን ሲቲዝን እኔ ኢትዮጵያዊ ዜጋ ነኝ ኢትዮጵያን ኩራት ኮን የሰው ዘር መገኛ ነን ምንጭ ነን ትን ሁል ጊዜ የታሪክ ከርብ ለዋጮዎች ናቸው ኢትዮጵያ የአፍሪካ ችግር በአፍሪካ አሁን ታሪክ አይደለም እንደ ንኩ ነው ሁን ህወሀት ና ኢትዮጵያ እኮ የሰራችው አለምን ያስደንቀ አል የኖቤል ሽልማት የሚያስገኝ እኮ ነው አሁን ብዙዎቹ ገላ ይቀጣ ገላ ይቀጣ ፍት የሽግግር ፍት ይላሉ እዳ ጊዜ አለው አንደኛ ከ60 ቀን በላይ በትግራይ አይደለም የሰሜኑ የሰሜን የሰሜኑ የሰላም ስምምነት እኮ በመላ ኢትዮጵያ ሰላምን ነው ያሰፈነ አው ግን ጋሽን ወደ ደፍት እንትኑን መለስና የወይዘሮ ማዛ ስኬት አማንበሩ ብለ ያስባሉ እሱ እንግዲህ ከፍት ስራቱንም እንዳልተው እየቀኑ ስለተስ ነገርኩኩ ማድረግ ያለባቸውን አድርጓል በከፍልም ስኬታማ ሆኗል ቅድም ጠቅሻለሁ አንዱ ለምሳሌ የምርጫ ህግ ትርጉም አራት ነጥቦች ነው ይቀርበው ከአራቱም አንዱን ነጥሎ አገሪቷ ያፈረቻቸው የህግ ልቃልቃውንቶች ይሄ ተራካ ድሬዝም ብሎ ፖለቲካ የሚነፋው አደለ የፖለቲካ ችግሩ አንቀጽ የለው ወይዘሮ መዛ ከስራ ባልደረቦቿ ጋር አንቀጽ ጠቅሶ የኢትዮጵያን ህገ መንግስት ጠቀስ ጠቅሶ አለም አቀፍ ህገ መንግስትን ልምድ ጠቅሶ የተረጎሙትና ያሻገሩት ያ ሽግግር ደግሞ ያ የዛ ምርጫ ችግር 2013 ዓ ም ስድስተኛ ምርጫ በህዝብ ተሳትፎ አንጻራዊ በሆነ በምርጫ የተሻለ ምርጫ ከ ከሽግግር መንግስት የሽግግር መንግስት የመዋጮው ሽግር መንግስት ነው አይደለም ምሉ ከመዋጮው የሽግግር መንግስት ካለ ችግሩ የምርጫ መንግስት ይሻላል ይሄ የመዓዛ አሸናፊ ውጤት ነው በስርዓት ጠብቆ ሁለተኛ ደግሞ በምርጫ ላይ ተነሱትንም ክርክሮችና ግጭቶች ክሶችን በስርዓት እንድመራ ዳኞቹን መርጦ ምርጫውን በሚካሄድ እንዲሸጋገር አደረጉ በምርጫ ላይ የነበረው ሂደት አካሄዱ ምርጫ ቦርድን ተጠናክሮ ሰዊ መብት ኮሚሽንም ተጠናክሮ እነዚህ ሆኖ የመጣው የፍትህ ስርዓት ማስተካካ እርምጃዎች ውጤታማ ናቸው ነገር ግን ሙሉ አደሉ ነገር ግን ብዙ ይቀራል ነገር ግን ትብብር ይጠይቃል በዓለም ላይ ፍትህ ሙሉ በሙሉ የሰፈነበት አለም ሌለ ዲሞክራሲ ሙሉ በሙሉ የሰፈነበት የለም መልካም አስተዳደር ሙሉ በሙሉ የሰፈነበት የለም እየየው ጾም ትጥላለ እያንዳ አሁን እኔ ምንድን ነው መሰለ አሁን ያዙን ሊቀቁኝ የምሉ ሰዎች ለተቀማይ ሰማይ ቅርብ ይባላል ከበሮ ሲ- ያደናግራል ቢሰጣቸው እኮ አይችሉም አንደኛ የት ነው ስራ ልምድ ያላቸው አሁን ሊለቱ ነው ንውሰድ አንድ መስሪያ ቤት መርቶ ዋቅም ከዚ በፊት ትዳር ይዞ አቅም እኮ ትዳር ማለት እ ፒኤልሲ ነው የግል ተቋም ነው አብሮ መኖሩን የምትጀምሮ ከአንድ ሴት ጋር ከራሱ ጋር ሳትግባባ ከልጅ አትግባባ እሷ ከራሷ ካልተግባባች አትግባባ እኔ አሁን ልጆች አሉ የልጆ ልጆች አሉ ከራሳቸው ጋር መግባባታቸውን ጠይቄ እንትን ተግባብታል አንችም ይግባባሉ በሰላም ነው ሆ ከራሱ ጋር አንድ ሴት ሳይዝ 5 ዓመት እጅ የፈጀበት ሰው የጠቅላይ ሚኒስትር አብይን ድክበሩ እንዳለ የሆነው ማለት ነው መተቸትም አይችሉም ስለዚህ መንግስት ይሄ የመንግስት ጉልበት ደግሞ በአብዛኛው የፍትህ ስርአቱ ነው ጥሩ ከነ እንግዲህ ብዙ ሰዓትም ስለ እንትን ስላልን አጠራርገን እንድንመልሰው ብዙ ሰባ መብት ጥሰቶች በተለይ ኦሮሚያ ላይ ይፈጽማል የሚሉ ነገሮችን በተለያየ መንገድ ይሰማል ና እርስዎ ቅድም እዛ ዳለት ስር ቤት ውስጥ ወይም ማረሚያ ቤት ውስጥ ብዙ እስረኞችን አይተዋል ና ቄሮችም አሉ እንደዚህ እንደዚህ ብለዋል ና የግል እስረኛም የባለስልጣን እስረኛ ነን የሚሉ ሰዎችም ገብቶኛል እዛ ውስጥ ምን ይመስላል ውስጥ በአንድ ቋንቋ ገልጫ ውስጥ የሚገኙ ፍርድ ቤቶች አይደለም በመላ ኢትዮጵያ የሚገኙ ፍርድ ቤቶች ከአራት ክልል ውጭ ዞሮ ከወረዳ እስከ ከፍተኛ ፍርድ ቤት ሰበር ፍርድ ቤት የአማራ ጥቅላይ ፍርድ ቤት ተከራክራለሁ አሶሳ ተከራከራል በዚህ ፍርድ ቤት ልዩ ዞን በሚሎ ከፍተኛ ፍርድ ቤት ከገጠመኝ ውጭ ችግሮች አሉ ከችግሮቹ ጎን ለጎን ችግር ፈቺ ዳኞች አሉ ሙጉት አለ የካድሬ ባይሬ የሚያሳዩ ዳኞች አሉ እንዲግን ፈጦ ጎልቶ ከሜዳ ላይ ሰውን ጎትቶ ችሎ ደፍራል ብሎ የሚያስቀጣ ከ64 ንጉሱ ዘመን እስከ እስከያደግ ያለ በመሰረቱ እኔ ዘመን አንድ ለሊት እና ቀን በደርግ ዘመን ደግሞ 150 ቀን ታሰርኩ እንደ ዳ 1983 ያደግ ዘርስታ እኔ ያልጨፈርኩበት ያልሰደብኩት ያልተሳደብኩበት የለም እንትን ኮ ነው ጠቅላይ ሚኒስትር መለስ ዜናዊ በነበረ ጊዜ ፓርላማ ውስጥ ነው እሱ መጣ ሰው ሽንት ከጅላ ሽንት ጭሩቅ ጭሩቅ ላል ይሄ ዛሬ አሁን ለዚህ ብሄር ለዛ ብሄር ያዙን ሊቀቁኝ እንደ አማራ እናስብ እንደ ኦሮሞ እናስብ ኦሮሞ ሆኜ ነው ኢትዮጵያ አማራ ሆኜ ነው ኢትዮጵያ ይሄ ሁሉ ኤውኑኮ የለም በመለስ ጊዜ ወንድሙ ኳንተ ህይወቴን ሰጥቻ ይብድ አደለው ማምር ነ መለስን እርሶ ይዋሻሉ ብያሉ ስድስት ዓመት ልደታ ከፍተኛ ፍርድ ቤት አራተኛ አራተኛና አስራጠነኛ ወንጀል ችሎት ቆመ ሙልዓ ስድስት ዓመት ስሟጋት አንድም የዚህ ብሄር እዛ ብሄር አሁን የያዙ ልቀቅሙ ያሉ ስለዚህ ምንድን ነው መሰለ ይሄ ምንምን አይነት እስረኞች ገጠሙት ቤት ውስጥ ተገጠመኝ አንደኛ ወደ ሁለት ሺ ስምንት መቶ እስረኛ ነው ዘጠና ምናም ዘጠና አምስት ከመቶ አካባቢ ወጣት ነው በአብዛኛው ከዚህ ከፖለቲካም ጋር የተያያዘ ነው ወጣቶቹ ኢትዮጵያውያንን ነው እዛ ያገኘ ዘጠና ከመቶ ኦሮሞዎች ናቸው የሚያውሩት ሁለቱም ቋንቋ ነው ቅድም እንደነገርኩው ሚዲያ እንደ ልብ ነው ዘፈን እንደ ልብ ነው የብሄድ ስሜት እዛ ውስጥ የለም ሁሉ ጨዋታው እኔም እዛ ገብቼ ለአንድና ሁለት ቀን አንደኛ በሚዲያ ስለሚያወሩ ሁለተኛ ደግሞ በዚህ በሸኔ ጋር በተያያዘ አንዳንድ ግጭቶች ነበሩ ከአንድ ቀን በኋላ ወዳጆች ነው ስለዚህ ምን እንደዛለው ማረማ ቤቱ በአንፃራዊ መልኩ ከኢትዮጵያ ፍርድ ቤቶች የተሻለ ነው እዛ ቦታ ሰብዊ ማ ነግራለሁ ጠዋት እና ማታ ዳማም እየተጫወት በእናት ብለ ፖሊሱን ስትለምን ጥሎ ይወጣል ሩህሩህነት አለ ጭቃኔ ያለው አሁን የገጠመኝ አይነት ነው አልፎ አልፎ በየቦታው አሉ እንጂ የፍት ስርዓቱ ማረማ ቤቱ ይሄ ዳለት ሌኮ ሻሮቢትን ቃልትን ቅልንጦ ዙዋይ ባቱ የምሉት ስድስት ዓመት ተመላልሽ እኮ ከዳንበኛ ጋር ባልና ምስት ልጅ ቄስና ምናም አትገናኝም እኮ እዚህ ዳልቲ ሰላም ነው ከላይ ፍርድ ከላይ አስተዳዳሪ እስከ ግብ ውስጥ አንዳንድ ሁለት ፖሊሶች የሚረብሹ አለው ከዚህ ከብሄር ስሜት በተነሳ ዘጠነጠቂ መቶ ሰላም ነው መረማ ቤቱ እስር ቤት አይመረጥም የሚመረጥ ከሆነ ዘማናዊ ማረማ ቤት ነው ምግብ ላይ ልጆቹ ወጣቶች ናቸው አንዳንድ ዳቦ ነው ቁርስ አይጠግቦ ምሳ አንድ እንጀራ ነው ማራታ አንድ ነው አይጠግቦ ብርድ አለ ትንሽ ቀዝቀዝ ይላል ቦታ ነገር ያዝናኑኛል ጠዋት ጠዋት አዲስ ሰዓት አካባቢ ሲሆን አልጋቸው ላይ ይተኛሉ አራት ከላይ አራት ከስል አርባ ስምንቱ እኔ ደግሞ አልጋ ንብ ብዬ ነው አልጋ ቤት ቀረ ብዬ አልጋ ሰጥተው ነበርም መሬት ነው ተኛውና ይነሳና አንድ የተረገመ አቃቢ ህግ ተዘጋጅተህበት አስብህበት ለዘመዶች ለአጋሮች ሙስና ሰርተ እንድታሰርክ ብሎ ባሰተ አሳሰረኝ ብሎ በኦሮምኛ ይናገራል ቀጥሎ በአማረኛ ያኛው የተናገረው የተናገረውን ይደግማል ሶስተኛ ይጀምራል አንተ ዝንበል እኔ አውቃለሁ አስበበት አቅደበት ሙስና ሰርተ አጭበርብሬን የታሰርከው አቃቢጉ እውነት ነው ይላል ምንድነው የሚያሳየኝ እንትን ጭንቀታኖች አይደሉም ሪቬንጀሮች አይደሉ ቸኔ በሸኔ ተሰሩ በጣም በብዙ አግኝቻቸው እስቲ ምን ከነሱ ጋር ምን አወራ ምን የምጸጸቱ ናቸው በጣም ገር አልገ በአብዘ ልጅ በአብዘኛው ልጆች ያገኛቸው ስምንተኛ ክፍል ነው አንድ ልጅ አንድ ሁለት ልጆች ከዩኒቨርሲቲ በዚህ በ2011 2013 ከብሄር ጋር በተያያዘ ከኮሌጅ ከዩኒቨርሲቲ ሰው ገላል ተብሎ ታሰርኩ የሚሉ ልጆች ገጥሞኛል አብዘኛው ልጅ ግን ተራ ህዝብ ነው ሌላ ደግሞ እዛ የገጠመኝ የሚቀፍ ነገር እዚህ ገላን ነው መሰለ የ17 ዓመት ልጅ ድንጋይ በጋሪ ፈረስ ድንጋይ ሰርቀዋል ተብሎ እዛ ታስረዋል አይገባም እንደዚህ አይነቱ በጥሉ ደግሞ ምንድ ነው የሚጠይቁት እስረኞቹ መንግስት ምረት አይሰጠን በተለይ የኦሮሚያ መንግስት የአማራ የዛ ክልል የዚህ ክልል ምረት ይሰጣል ፍርደኛ ከሆኝ በኋላ ምረት ብሰጠን ነው ምሉ እኔም አሁን እንደ ህግ ባላማም እዛ አስራጠኝ በቆየውበት ጊዜ አብዛኞቹ ወጣቶች ተጸስቷ ሪግሬት አድርጓል መንግስት እስርም ባበዛ ቁጥር ለመንግስት ጥሩ አይደለም ፍርደኛ አድርጎ ካስፈረደ በኋላ አንድ ሁለት ጊዜ አድርጎ ጸባዩን አድርጎ በምረት ቢለቃቸው ቢመለሱ ይመለሳሉ አጠቃላይ ምንድ ነው ህግ መኖሩን የሚቀበሉ ልጆች ነው ያጋጠሙ ይሄ የምግቡ ሁኔታ አጠቃላይ የመረማ ቤቱ ሁኔታ እኔ በደርግ ጊዜ ሀሰን 150 ቀን ማዕከላዊ ነው ታሰርኩት የለም ተነስተካከልስ የሚሉት እንግዲህ አሁን አዲስ ምግብ ላይ ምግብ ላይ የከፍተኛ ፕሬዚዳንት ሹመትም ስላለ ፍትህ ስርአቱ የቱ የቱ ጋ የፍትህ ስርአቱ ይል 1966 ዓ ም ከእግዚአብሔር ተጣላል ዳኛ ፈራ እግዚአብሔር ያለው መሆኑ ይህ መንግስት ማረጋገጥ አለበት ምንም አይነት ሃይማኖት ይከታል አብዮተኛ ዳኛ ሊሆን አይችልም ካድሬ ዳኛ ሊሆን አይችልም ካድሬ ብለው ደሞ ደሞ ካድሬ ብሎ ደግሞ እግዚአብሔርን የሚያምን የለም አሁን ዳንኤል ክብረት ምክር ቤት ነው አደለም አለው አንድ ጊዜ ዘርፌ ተጠርቦ አንተ ወንደ ፖለቲካ ትመጣለ አሉት እግዚአብሔርን የማያውቁ ሰዎች የመሯት ነገር እኔ ሃይማኖተኛ ቢመራ አለ ነው እውነት ነው አለምን መምራት አለበት በዳኝነት ስላለ መሰማራት አለባቸው ፈራ እግዚአብሔር ያላቸው ፈራ ህዝብ ያላቸው ፈራ ህግ ያላቸው ፈራ ባህል ያላቸው ስነ ምግባር ያላቸው እግዚአብሔር ምን ይለኛል ሰማያዊ ዓለም አለ ብሎ የሚያምኑትን መመልበል አለባቸው አሁን የማየው አብዮተኞችን ነው አብዮተኛ አሁን እኔን ያሰራኝ ዳኛ እግዚአብሔርን አይፈራም ባይፈራ ኖሮ ከሜዳ ላይ ጎትቶ የሰብአ መሽ በግልቅም እከሳ አለው ነው ያልኩ አልከሰሱም እኮ ስከስ ምንስ መስጣት ነበረበት ህግ የጣሱት እሳቸው ናቸው ህገ መንግስታዊ የመንቀሳቀስ ማብትን እንደ ጉቶ እዚህ ተነስተ ያትቆመም የምድር ነው ተነስቼ ልቁም ብዬ ከልክሎኛል ጉቶ አደለውማ ይኔ ምን ማለት ነው ስለዚህ ዳኞች ምልመላ ላይ ስልጠና ላይ ከፖለቲካ ብቻ ላይ ለነጻ መሆን አለባቸው ሀይማኖት ያላቸው ባህል ያላቸው ታሪክ ያላቸው ቤተሰብም ጭምር መጠናት አለበት ብዬ ነው የማስበው ምክንያቱም ምንድነው አስተላለግ ወሳኝ ነው ጋሾንም ቅድም የመጨረሻ ጥያቄ ላርግና አሁን ወደ ሰባ ስንት አመት ነው ሰባ አመቴ ነው ሰባ አመት ነው ክርስትና ሰላሳኛ አመቴ ጀምር ሰላሳኛ አመቴ ብለዋል ና እስቲ ስለ እሱ ደረጃ 20 ዓመት 47 47 ተወለድኩ እስከ ሰባት ዓመት እስላም ቤተሰብ ውስጥ ነኝ ቀደም ምስል ነው 58 ምናምን አካባቢ እስልምና ተጀመረ አባቴ ሼክ ቀጥሮ አፌን የፈታሁት ፊደል የቆጠጥኩት በአረበኛ ነው ነው ጀመርኩት እና 59 ቤት እንዲገባ አባቴም ብዙ ልጆች አላቸው ነግር የሁለት ጥያቄ ይጠይቁናል አባቴ አጎቱ ባለባት ስለሆነ አጎቱን ለማስተማር ይልማ ቢደርስ የሚባል ሰው አባቴም ከግራመ ገንሳ ጎቱ ጋር ይማራል ፊደል ከሀይ ይችላል አባቴ ቁጥሩ ከመቶ ይችላል እነዚህን ቁጥሮች ይጠይቁናል እኔ ሌሎች ልጆች ጣ ሲያወጡ ይጣለ ዝም ብሎ ያለ ውሰዳለኝ እና በሆነ ምክንያት በ6አ 62 ሲገባ ምስት የለኝም እንጂ ጠብደል ገበሬ ነኝ ጎጆ አለኝ ማሳ አለኝ አለኝ በቃ ምስት ነው የሌለኝ ታዳ እዛ ሲገባ አፌን ፈተሁት በአረበኛ ነው እስከ 6ልሳሰባት ግጥም ነበር ሀይለኛ ነበር ሰባት እድገት በእብደት እድገት የሚባል ተማሪ ሲመጣ ተው ወደ ሃይማኖት የተመለስኩት አንብቤ አጥንቼ ይሄ ሃይማኖት ከዚህ ሃይማኖት ይሻላል ሳሆን ለኔ ህይወት ፍልስፍና ለወንድሙ ህይወት ፍልስፍና ኦርቶዶክስን መሪቼ 1987 በአርባ ዓመት ክርስትና ተቀበል አራት ዓመት በክርስትና ውስጥ ቆይቼ ሰበካ ጉባኤ ሊቀመንበር የአንድ ቤተክርስቲያን አስተዳዳሪ ው ምክንያት ነበር 1990 ዓ ም በአርሲ ውስጥ ግጭቶች ነበሩ በመንግስት በፖለቲካኞች ጦስ

የሌጎሳ በወረዳ ውስጥ በጣም ሰፊ ነው የወረዳ ህዝብ ግማሽ ማለት ነው ከዛ ግንድ አስቆርጬ ቤተክርስቲያኑ አጠርኩ በግንድ ማንንከ በቤተክርስቲያን መንገድ ውስጥ ምን ዳሴ ዱላ ይ ጥቂት ክርስቲያኖችን ዘመን መንገድ እዚህ የለም መንገዱ ተከበረ ስላሴ ያጥሮ ተከበረ አራት ዓመት አገልግዬ ፓርላማ መጥቶ ገባውና በመሀል ደግሞ ምንድ የሚፈጠረው አንደኛ ልባል መንገዱን አወጣውላቸው ከለከልኩ አጥራት አጠርኩላቸው ሶስተኛ አሁን 2010 አብዮት ሲመጣ ሁለት ሄክታር መሬት ወሰዱባቸው ይህ ነፍጠኛ በሚል ወሰዱ ክስ ተጀመረ እስከ ሰበር ችሎት ተከራክሬ አሸነፉ አስመለስኩ መሬት ጥር ሰባት በክብር ጠርቶኝ ሽልማት ሰጥቶኝ ምስክር ወቀት ሰጥቶኝ በዚህ በአሰላ በኩል እጄ በመቂ ነው የመጣሁት ይህ መንገዱ ምናምን ይላሉ አይደለም እኔ በሰላም የሚየኝ ሸኔ የምትት ወጣቶች አሉ በዚህ በአሰላ ሴድ እንደምድርሚ በዚያውን ኢትዮጵያ ውስጥ አንዳንድ ባንድራ ላይ ግጭት አለ አይደል አርሲ ውስጥ ሲሄድ በሙሉ በየቤተ ክርስቲያኑ የኢትዮጵያ ባንድራ አሩንጓዴ ቢጫ ቀይና እንደገና ደግሞ ሙሉ ልሙጡና የቤተ ክርስቲያን አርማ አሁን በግዳይ የተደረገው እኔ ቤተ ክርስቲያን ኦጎልቾ ስደርስ ሶስቱም ባንድራዎች የኦሮሚያ አለ የፌዴራል አለ የቤተክርስቲያኑ አለ ተሸልሜ ነው የገባሁትና ሰላሰኛ መተኝ ጀምረ በዚህ አጋጣሚ ምንድነው ከራስ ካሳ እስከ ራስ ድሩማቢ ያለው ቅድሜ ኢትዮጵያ ውስጥ ለመጀመሪያ ጊዜ በደርግም በህይወት ያደግም በዚህ በብልጽግና ዘመን እንደ ዛንድሮ የተሳካ የህዝብ አንድነት የተሳካ የህዝብ መተሳሰብ እስላሙ ክርስቲያኑ ክርስቲያኑ እስላሙ እንትጽዳት ያደረጉ ገንዘብ ነው እና አንድነት የመጣበትና የልዩነት ኃይሎች ይሄ በዘርቡ በብሔሩ በሃይማኖቱ ከፋፋ ኃይሎች የከሰሙበት ያፈሩበት የተሸማቀቁበት አንድነት ሰውነት ኢትዮጵያዊነት የገነነበትና መንግስትም ህግን ለማስከበር ከበቂ በላይ ምልክት ያሳየበት ህግን ለማስከበር ከበቂ በላይ ትላንትና ነው በሌ አራርሳ አካባቢ 160 ብር ህዝበ ስላም ሙስሊሞቹ ለቤተ ለቤተክርስቲያን ሰጥተዋል ሰው አንድ 16 ሚሊዮን የተጠየቀ ቤተክርስቲያን አለ ህዝበ ሙስሊሙ አስቀድሞ 16 ነው 16 እንደዚህ አካባቢ ብር ሰጥተዋል ምንድነው ይሄ የጥምቀት በአል በኢትዮጵያዊነት መንፈስ ለመጀመሪያ ከሰሜን ጣጫፍ ራስ ካሳ የለም አሁን ትግራይ ነው አይደለም እስከ ታች ድረስ የተከበረበትና ኢትዮጵያዊነት ስውር ስፌት ግጭ ሆኖ የወጣበት ነው ስውር ስፌት ማለት መስጊድ ማለት ሁሉም ብሔረሰብ መስጊድ ውስጥ አለ እስላም አለ አማራ አለ ኦሮሞ አለ ያኛው አለ ክርስቲያን ስገባ እንዲህ ነው ጽንፈኞች ኦሮሞ ብሎ ክርስቲያን አማራ ብሎ ሙስሊም የሉም የሚሉ የተከሰሉበት ዘመን ነው ስለዚህ እኔ ያከበርኩት በደጄ ነው ምክንያቱም ሁልጊዜ በአለም ማከብሮ በቤት ነው በሰፈር ነውና እዛ ጋር አራት ታቦታት አሉ በሚዲያ ነው የተከታተልኩት ታቦቱን በዛው ሸንቼ በዛው ያልኩት በጠቃላይ መንግስት ህግን ለማስከበር በቂ ምልክት ያሳየበት የኢትዮጵያ ህዝብ ደግሞ ለከፋፋዎች ጆሮ የዘገበት አንድነታችን የማይዘገበት በጠቃላይ እኔ ከዳለቲ ሲወጣ ቀደም ስል የኢትዮጵያ ጠበቃ ነኝ ኢትዮጵያ ሰብዊ መብት ጉባኤ ነኝ አሁን ግን ሲወጣ ምን እንዳልኩ ልንገሪ የኢትዮጵያ ወታደር በዚህ ድሜ ምን ማለት እንደው ልንገሪ ኢትዮጵያዊነት የህግ በላይነት የሰው መሆን ኢትዮጵያዊ ብቻ አይደለም ኢትዮጵያዊ ዜግነት ስልጣን ለሚያዘምል ሌላ ጉዳይ ነው ስለዚህ ሁሉም ሰው በተነካ ቁጥር እንደ አዳዋ ጊዜው አዳዋ ዘመተ የሰለጠነ ወታደር የለም። ዛሬ ወታደር አ በእርግጥ አምስት ወንድሞችገብራለው አንድ የወንድሜ ልጅ ደግሞ አሁን ስምንት ወር ከሰሜኑ ጦርነት ጋር ነው የገባው አሁን ለገና የወንድሜ ጦነጋተዋግነውሁለገና ነውወንጅአ ታር ነስለዚህ የዚህ የገና በአልና የኔም ከፍቺ መውጣት በተለይ በተለከዳለት ያገኘት ወንድ በኋላ ወታደር ነው ኢትዮጵያ ስትነካ ህግ ስነካ ብሄር ብሄርብሔረሰብ ስነካ እኩልነት በተናገቁት ማንኛውም ሰው ቢሆን ፕሬዚዳንት ዳኛ ሚሆን ክብር ጠቅላይ ሚኒስትር ቢሆን ፕሬዚዳንት ሚሆን ህግ ቀጣ ሰው ወንድሞ መታገል አለበት እንደ ወታደ ጋሽ ወንድሞ በጣም ነመሰግናለን ስለመጡ ይህን የመሰለ ነገር ስለነገሩን እንኳን እንግዲህ ከማረሚያ ቤት አስወጡትም ለቤቶት አበቃውት እንላለን እንግዲህ በሌላ ጊዜ ደግሞ ተገናኝተን ይህን ሌሎች ሀሳቦች ላይ የምንነጋግራለን ምናልባት ማመስገን የሚፈልጓቸው ሰዎች ካሉ በዚህ በታሰሩበት ጊዜ አንቴን ና አንቴን መድረክ ጨምሮ የመላ ኢትዮጵያ ህዝብ አሁን ወደ እንቴ ሲመጣ ነገር ከመኪና ውርጄ ሰዎች አፕሪሽት አድርጎ ሲያመሰግኑ እንኳን ጊዜ ስሉ ሚዲያዎች በገንዘብ በቁሳቁስ በሞራል በጣም ያልጠበኩት ነገር ስላደረጉልኝ ለሁሉም ለሁሉም ለእሉ እግዚአብሔር ሁለታችሁን ይፈለላለሁ እኔ ምዝገና ያቀርባለሁ በሁላችንም እኔ እንዳልኩት አንድነታችን በተነካ ቁጥር ኢትዮጵያነታችን በተነካ ቁጥር ብሔር ብሔረሰቦችን የሚያጣላ ነገር በተከሰተ ቁጥር ከህግ በላይ ሊሆን የምል ማንም ሰው ዳኛ ይሁን ፕሬዚዳንት በቦታ ማክበር አለብን ድንሰግድ ይገባል ከቦታ ውጭ ግን በግለሰብ ደረጃ ስልጣንን ተጠቅሞ ዜጎቹን የሚያንገላቱ ሰዎች ላይ ሁላችንም ዋጋ ለመክፈል ካልተዘጋጀ አገር ይጠፋል በኦሮሞኛ አንድ ተረት ብዬ ልዝጋ ወንት ብይ በዱ ድዱፍ ወነነምን ተኮተኮ ድዱፍ ይላሉ ምን ማለት አገር የማትጠፋው ጥቂት ሰዎች ለአገር መቀጠል ዋጋ ስለምከፍሉ ይላል እኔ 19 ቀን የታሰርኩት በአንድ ፕሬዚዳንት ነው እርግጠኛ ነኝ ነገ መጀ ያ ግቢ ይከበራል ይሄንን የኦሮሚያ ክልልም የፌዴራል መንግስትም በህግ ተነጋግሮ ችሎት መድፈር ምንድን ነው ፍርድ ቤት ግቢ ውስጥ አንድ ቦታ ሰው ተገዶ መታሰሪ እንደሌለበት የትም ቦታ ይሄ ሰው ህግ ትጥስ ዝንበል መባል የለበት ሙስና የምሰራ ሰው ከተገኘ ሁላችንም ልቀድለን ማለት አለ ስለዚህ ሁላችንም በጋራ ለኢትዮጵያ ወታደር እንድንሆን አደራ ለተባበሩኝ ሁሉ በጣም አመሰግናል ውዲ አንዳፍታ ቤተሰቦች የአንዳፍታ ወቅ ተመልካቾች አንዳፍታ ወቅ ለዛሬ ከ19 ቀን እንግዲህ በ በስር ካሳለፉት ከንገፋው ፖለቲከኛ የቀድሞ የፓርላማ አባል እንዲሁም ጠበቃ ናቸው ከአቶ ወንድሞ ይብሳ ጋር ይህን መሰለ ጨዋታ አድርጓል እንግዲህ ፕሮግራሙን ማዘጋጀ ያቅርቁ ሁላችሁን ስፋኖ አንድ አፍታውክ በሚቀጥለው ጊዜ ከሌላ እንግዳ ጋር ተመልሶ ይመጣል